ጤና ይስጥልኝ ከድረ ሺ ወንዙ መላኩ ነኝ በኢትዮጵያ በፎቅ ብዛት የመጀመሪያ የሆነ ዘመናዊ ሪል ስቴት በአራት ቢሊዮን ብር ወጪ ሊገነባ ነው ተጨማሪ ዝርዝር አለን ህንጻው የመዋኛ ገንዳ የተለያዩ የስፖርት ማዘውተሪያዎች የንግድ ቦታ የህጻናት መጫወቻ ና አረንጓዴ ስፍራን ያካተተ ነው ግንባታውን ሲኖ ማርክ የተሰኘ የቻይና ሪል ስቴት የግል ኩባንያ ከሳባ ኢንጂነሪንግ ኩባንያ ጋር በሽርክና ያከናውናል ህንጻው የሚሰራው በጎተራ አካባቢ ሲሆን የሪል ስቴቱ ፎቆች ብዛት ሀያ አንድ ነው በ60 ስኩዌር ሜትር የሚያርፉት እነዚህ ፎቆች የህንጻ ከፍታቸውም ከ20 ፎቅ በላይ ይደርሳል ነው የተባለው ፕሬዚደንት ሙላቱ ተሾመ በቦታው ተገኝተው የግንባታውን የመሰረት ድንጋይ ትላንት አስቀምጠዋል ፕሬዚደንት ሙላቱ በዚህ ወቅት እንደተናገሩት የኮንስትራክሽን ዘርፍ ለበርካታ አገራት ለአገር ውስጥ ምርት እድገት አስር በመቶ አስተዋጽኦ ከማድረግ ባለፈ አጠቃላይ ኢኮኖሚን በማሳደግ ረገድም ላቅ ያለ ሚና እየተጫወተ ይገኛል የሪል ስቴት ና መሰል ግንባታ ፕሮጀክቶች በኢትዮጵያ ያላለፉት አስር አመታት አስራ ሁለት ነጥብ በመቶ ለአገር ውስጥ ምርት እድገት የበኩሉን እያበረከተ ይገኛል ነው ያሉት እንደ ፕሬዚደንቱ ገለጻ የኮንስትራክሽኑ ዘርፍ በየአመቱ በሺዎች ለሚቆጠሩ ሰራተኞች የስራ ዕድል እየፈጠረ ሲሆን ይህ የሪል ስቴት ግንባታም ለ መቶ ሰራተኞች የስራ ዕድል ይፈጥራል የሲኖ ማርክ ዋና ዳይሬክተር ሚስተር ያንሲ ሊ በበኩላቸው በከፍተኛ ጥራት የሚገነባው ዘመናዊ ሪል ስቴት በኢትዮጵያ የመጀመሪያው ነው ግንባታው በፈረንሳይ የህንፃ አሰራር ዘዴ እንደሚገነባም ገልጸዋል ሙሉ ግንባታውን ሰርቶ ለማጠናቀቅ ሶስት ዓመት የሚፈጅ ሲሆን በሁለት ዓመት ከግማሽ ሰርተን እናጠናቅቃለን ብለዋል ይህ ሪል ስቴት ተሰርቶ ሲጠናቀቅም የአዲስ አበባን ገጽታ በዘመናዊ መልኩ የሚቀይር መሆኑንም ነው ሚስተር ሊ ያብራሩት ሲኖ ማርኬት የተሰኘው ኩባንያ በቻይና ለአስር ዓመታት የሪል ስቴት ግንባታ ሲያከናውን የቆየ መሆኑንም ለማወቅ ተችሏል